ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናክረን ይዘን ቀረብን። አበይት ነጥቦችን አስቀድም። ቄሶችና መርጌታዎችን ጨምሮ 25 ሰዎች የኢትዮጵያው ጓንታናሞ በመባል ወደሚጠራው አዋሽ አርባ ተወሰዱ ተብሏል። እነዚህ ቄሶች መርጌታዎችን ጨምሮ 25 ሰዎች የኢትዮጵያው ጓንታናሞ ወደሚባለው ወደ አዋሽ አርባ የተወሰዱት በምን ምክንያት እንደሆነና ከየት አካባቢ የተወሰዱ ናቸው የሚለውን በመረጃችን እናስደምጣችኋለን። አብን ባለፈው ረቡዕ ያወጣውን መግለጫ ተከትሎ ለተቹት አካላት ምላሽ ሰጥቷል። ንቅናቄው የተቹትን በሙሉ አፍቃሪ ወያኔ ናቸው በማለት የወነጀለ ሲሆን አሻም በተሰኘው የቴሌቪዥን ጣቢያ ላይም ወቀሳን ሰንዝሯል። የአማራ ብሔራዊ ንቅናቄ አመራሮች እነ በለጠ ሞላ በዚህኛው መግለጫቸው ህዝባችንን ለሽያጭ ማመቻቸት ፈጽሞ የማንታገሰው ከመሆኑም በላይ በታሪክ ፍርድ ባንዳነትን የሚያጎናጽፍ ክህደት ነው ብለዋል። በዜናችን የምንመለከተው ጉዳይ ነው። ሰሞኑን በከተማዋ ለተከሰተው የነዳጅ ጥረት ምክንያቱ ምንድነው የሚለው ታውቋል። በአዲስ አበባ የነዳጅ ጥረት የተፈጠረው በምን ምክንያት እንደሆነ መንቃኛለን። ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ በሰላም አመራር ያስመዘገበች ያለው እድገት የሚደነቅ ነው ስትል ሳውዲ አረቢያ አሞግሳለች በማለት የመንግስት ሚዲያዎች የሰሩትንም ዘገባ አካተናል። ውድ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ ለሚኒባሶች የሚደረገው የነዳጅ ድጎማ ሙሉ በሙሉ እንደሚቋረጥ መገለጹ፣ መንግስት ሰራተኞች እንዲደራጁ የሚከለክለው አዋጅ እንዲያሻሽል መጠየቁ እንዲሁም ሌሎች በዝርዝር ያዝናቸው መረጃዎች ወደ እናንተ የምናደርስ ይሆናል። እናንተም እስከ መጨረሻው አብራችሁን እንድትሆኑ በአክብሮት ጋብዘን ይህ ኢትዮ ታይምስ ነው። አብን አሻም ቴሌቪዥን ላይ ወቀሳ ሰንዝሯል። የአማራ ብሔራዊ ንቅናቄ አብን ረቡዕ መጋቢት 18 ቀን 2016 ዓ.ም ተመረተ ያወጣው መግለጫ እንደማይወክላቸው የምክር ቤት አባላቱና ስማቸው እንዲጠቀስ ያልፈቀዱ አንድ ከፍተኛ የቀድሞ አመራር ተናገሩ በሚል ቴሌቪዥን ጣቢያው ያጋራውን መረጃ መዘገባችን ይታወሳል። ይህን ተከትሎ አብንም ትላንት መጋቢት 22 ምሽት ባወጣው መግለጫ አሻም ቴሌቪዥን ላይ ወቀሳ የሰነዘረ ሲሆን የቴሌቪዥን ጣቢያው ከጋዜጠኝነት ስነ ምግባር ውጪ የአንድ ወገን ብቻ ዘገባን ሰርቷል ብሏል። ያናገረው ሰውም የምክር ቤታችን አባል አይደለም ነው ያለው አብን። ምንም እንኳን አብን ዘገባውን የአንድ ወገን ብቻ በማለት በቴሌቪዥን ጣቢያው ላይ ወቀሳ ሰነዘረ ቢሆንም የቴሌቪዥን ጣቢያው ግን በዘገባው ላይ በጉዳዩ ላይ የፓርቲው ሊቀመንበር በለጠ ሞላን ጨምሮ ቀሪ የሥራ አስፈጻሚ አባላቱን ለማነጋገር እንደሞከረና ፍቃደኛ ባለመሆናቸው በዘገባው ለማካተት እንዳልቻለ ጠቅሶ ነበር። ይህ ውዝግብ ያስነሳው ጉዳይ መነሻው ፓርቲው ባሳለፍነው ረቡዕ ያወጣውና የአማራ ሕዝብ ፊቱን ወደ ትግራይ አዋሳኝ ቦታዎች እንዲያዞር የሚጠይቀውን መግለጫ ማውጣቱን ተከትሎ ነው። የአብን አመራሮች ይህን መግለጫ ያወጡት የአለቃቸው አብይ አህመድ ወንበር እንዲረጋና ፋኖ ትኩረቱን ወደ ትህነግ ወይም ህወሓት እንዲያደርግ በማለም ነው የሚሉ በርካታ ትችቶች መቅረባቸው ይታወሳል። ለዚህ ምላሽ ንቅናቄው ባወጣው መግለጫ ትችት ያቀረቡበትን በሙሉ በአፍቃሪ ወያኔነት ከሷል። የቴሌቪዥን ጣቢያውንም በተመሳሳይ ወንጅሏል። አብን ስማቸው እንዳይጠቀስ የፈለጉ የፖለቲካ አመራር በሚል ርዕስ ዘገባ መስራት በራሱ ትክክለኛ የዘገባ አሰራር አይደለም ያለ ሲሆን እንዲህ ያለ መረጃ መስጠት ከተለመደው ለወያኔ ካለ ስስልብ የመነጨ አመለካከትና ራስን ለሽያጭ ከማመቻቸት ያለፈ ፖለቲካዊ ፋይዳ ሊኖረው አይችልም በማለት ነው ወንጀላ ያሰማው። ከአገዛዙ ጋር ተሻርከውም ህዝብ ሲጨፈጨፍት ፍሽ እንኳን የማይሉ ለሆዳቸው ያደሩ የተሰጣቸውን ሽርፍራፊ ስልጣን ለማስጠበቅ ብቻ የሚተጉ የገዛ አባሎቻቸው ከህግ ውጪ እየተንገላቱ ምንም ተቃውሞ የማያሰሙ ሆዳሞች ናቸው በሚል በበርካቶች የሚተቹት የአብን አመራሮች እነ በለጠ ሞላ በዚህኛው መግለጫቸው ህዝባችንን ለሽያጭ ማመቻቸት ፈጽሞ የማንታገሰው ነው፣ ከዚያም በላይ በታሪክ ፍርድ ባንዳነትን የሚያጎናጽፍ ክህደት ነው ሲሉም አስነብበዋል። ሳውዲ አረቢያ የአብይ አህመድን አመራር አደነቀች ሲሉ መንግስታዊ የቴሌቪዥን ጣቢያዎች ዘግበዋል። ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ በሰላም አመራር እያስመዘገበች ያለች ውድገት የሚደነቅ ነው በሚል የሳውዲ አረቢያ የውጭ ጉዳይ ሚኒስትር አስታውቋል በሚል ነው መንግስታዊ የሆኑና ለመንግስት ቅርበት ያላቸው የቴሌቪዥን ጣቢያዎች የዘገቡት። የሳውዲ አረቢያ የውጭ ጉዳይ ሚኒስትር ልዑል ፋይሰል ቢን ፈርሃን ይህንን ብለዋል ይላሉ ዘገባዎቹም። በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራና የውጭ ጉዳይ ሚኒስትሩን አምባሳደር ታዬ አጽቀሥላሴን ጨምሮ ሌሎች ከፍተኛ ባለስልጣናትን ያካተተው ልዑክ በሳውዲ አረቢያም የሥራ ጉብኝት አድርጓል። ምክትል ጠቅላይ ሚኒስትሩ በጉብኝቱ ወቅት ጠቅላይ ሚኒስትር አብይ አህመድ ለሳውዲ አረቢያው ልዑል አልጋ ወራሽ መሐመድ ቢን ሳልማን የላኩትን መልእክት በዛሬው ዕለት ለውጭ ጉዳይ ሚኒስትሩ አስረክበዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ
كسعودي عربيا وجهة قدام المينيستر لول فايسال بيل فرحان قارم يقول التواجر عن قرنين نتيبة لتامات تناكر بميشال باچوني تاوشلي مكروالي لالوزاق باوشتوم كمقابي السلاسة جمرو لميني باسوشي ميدرقو ينراج دقوما مولو بمولون دمي قوارد تغلزا كزي قدم ينراج دقوما سي درق اللاچين برو يميني باس تشكر كاريوش كمقابي السلاسة كان هلت شاسراس تستامة مرت جمرو دقوما دمي قوارد ينراج انرژي والسلطان استو قوال منغست لرجم جزي لنراج مرتوش كفتن يامتان يالو دقوما سيادرق قوجيتو اللي ميلو بالسلطانو ይህንን ለማስቀረት በሂደት የነዳጅ ምርቶች የመሸጫ ዋጋ ላይ ጭማሪ ለማድረግ በወጣው ቅድ መሰረት ተግባራዊ እየተደረገ መሆኑንም ያነሳል ከስ በቀስም መንግስት በነዳጅ ምርት ላይ የሚያደርገው ድጎማን የማቋረጥ ቅድ እንዳለው ነው የተገለጸው በሚኒባስ ተሽከርካሪዎች ላይ ተግባራዊ የሚደረገው መንግስት ድጎማውን የማስቀረቱ አንዱ ቅድ ነው የተባለውም ሆኖም የድጎማ ስርዓቱን የሚጠቀሙ ተሽከርካሪዎች ማህበረሰቡን በሚገባ ያገለግሉ አለመሆኑም በተደጋጋሚ በቅሬታ የሚነሳ ነው የነዳጅና ኢነርጂ ባለስልጣን መከተል ዳይሬክተር አቶ ሄኖስ ወርቁ ከዚህ ቀደም 170 ሺህ ተሽከርካሪዎች ከድጎማ ስርዓት ውጪ ተደርገዋል ብለዋል ተሽከርካሪዎቹም ነዳጅ ድጎማን በስርዓት ባለመጠቀማቸው ከድጎማው ውጪ እንዲደረጉ ምክንያት ሆኗል መባሉን የመናሃሪያ ሬዲዮ 99.1 ዘገባ ያሳያል ከፊታችን መጋቢት 30 ጀምሮ በነዳጅ ድጎማው ስርዓት የሀገር አቋራጭና የከተማ አውቶቡስ ብቻ ተጠቃሚ እንደሚሆኑ ገልጸው እነዚህም ተሽከርካሪዎችን እስከሚቀጥሉት 5 አመታት ብቻ ተጠቃሚ ይሆናሉ ነው የተባለው። በከተማው ለተከሰተው የነዳጅ ጥረት ምክንያቱ ጅቡቲ ላይ የደረሰ ከባድ ዝናብ ነው ተባለ። ከሰሞኑ በመዲናው አየተስተዋለ ለሚገኘው የነዳጅ ጥረት ምክንያቱ ጅቡቲ ላይ ከባድ ዝናብ በመጣሉ ምክንያት የመንገድ መቆረጥ በማጋጠሙ ነው ተብሏል። በተጨማሪም ማስቀድሞም ቢሆን ከቦታው በበቂ ሁኔታ ነዳጅ እየተጫነ እንዳልነበረ የኢትዮጵያ ነዳጅ አዳዮች ማህበር ተናግሯል። የኢትዮጵያ ነዳጅ አዳዮች ማህበር የቦርድ አባል አቶ ደሳለኝ አበባየሁ ነገሩኝ ሲል ኢትዮ ኤፍኤም እንደዘገበው እነዚህ ምክንያቶች ከነዳጅ አቅራቢ ኩባንያም የተነገራቸው ነው። ችግሩ ለመስተካከል ጊዜ ወስድ እንደሆነ የተጠየቁት አቶ ደሳለኝ ጉዳዩ ትልቅ ነው እንደቀላል የሚታይ አይደለም ብለዋል። በርግጠኝነት መንግስትም ለይት ተቀን ርብርብ አድርጎ ነገሮችን ያስተካክላል ብለን ተስፋ እናደርጋለን ሲሉ ማከለዋል። ከጅቡቲ ከመጣው በተጨማሪ ክምችት ውስጥ ነዳጅ አልነበረም ወይ የተባሉት አቶ ደሳለኝ ቤንዚን ከአዋሽ ከሱሉልታ ዲፖዎች ነው እየተጫነ ያለው ያሉ ሲሆን አሁን ላይ ግን ከክምችት ለመጫን ያልፈለጉበት የራሳቸው ምክንያት ይኖራቸዋል መንግስትም ይህንን አይቶ መፍትሄ ሰጣል ብለን እንጠብቃለን ብለዋል። አንድ ያለን መንገድ የጅቡቲ ብቻ ነው መንገዱ የተበላሸ በመሆኑ ደግሞ የመቆራረጥ ችግር ያጋጥማል ከባድ ዝናብ ሲዘንብ ደግሞ ችግሩን ከፍ ያደርጋል ያሉት አቶ ደሳለኝ እንደዚህ አይነት ችግሮች የሚያጋጥሙ በመሆኑ ለተወሰነ ጊዜ በተገስት ማለፍ አስፈላጊ ነው ማለታቸው ተዘግቧል። በጌዲዮ ዞን በደረሰ የትራፊክ አደጋ የሶስት ሰዎች ህይወት አለፈ ተብሏል። በጌዲዮ ዞን ገደብ ወረዳ በደረሰው ትራፊክ አደጋ የሶስት ሰዎች ህይወት ማለፉን የወረዳው ፖሊስ ገልጿል። መጋቢት 23 ቀን 2016 ዓ.ም ተመህረት ከረፋዱ 5 ሰዓት ከዲላ ሲጓዝ ከነበረ ተሽከርካሪ በተቃራኒው ከገደብ ከመጣ ህዝብ ማመላለሻ መኪና ጋር ተጋጭተው የሶስት ሰዎች ህይወት ማለፉን የተገለጸው በአደጋው ሶስት ሰው ህይወታቸው ሲያልፍ ቀላልና ከባድ ጉዳት የደረሰባቸውና የቆሰሉት ተሳፋሪዎች በገደብ ሆስፒታል ህክምና እየተደረገላቸው ነው ሲል የገደብ ወረዳ ፖሊስ አስታውቋል። መንግስት የመንግስት ሰራተኞች እንዲደራጁ የሚከለክለውን አዋጅ እንዲያሻሽል ተጠየቀ። የኢትዮጵያ መንግስት የመንግስት ሰራተኞች እንዲደራጁ አለመፍቀዱ ሰራተኞቹ ህብረት ፈጥረው መብታቸውን እንዳያስከብሩ አድርጓቸዋል ተብሏል። ኢትዮጵያም በአለም ስራ ድርጅት በኩል የወጣውን ዓለም አቀፍ ስምምነትን በሚቃረን መንገድ በአሰሪና ሰራተኛ አዋጇ የመንግስት ሰራተኞች ተደራጅተው ስለመብታቸው እንዳይጠይቁ መከልከሏ ተነግሯል። ይህም ለወራት ደሞዝ ያልደረሳቸውን ጨምሮ በከፍተኛ የገቢ ግብርና በመሰል ችግሮች የሚንገላታው የመንግስት ሰራተኛ ተደራጅቶና ህብረት ፈጥሮ ስለመብቱ እንዳይከራከር አድርጎታል ነው የተባለው። ይህንንም የተናገረው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሳማኮ ነው። በኢትዮጵያ በአሰሪና ሰራተኛ አዋጅ የመንግስት ሰራተኞች የመደራጀት መብት ስለሌላቸውና የማህበሩ አባል መሆን ስለማይችሉ ሰራተኞቹ ስለሚደርስባቸው የመብት ጥሰት መከራከርም ሆነ መታገል አልቻልንም ሲሉ የኮንፌዴሬሽኑ ፕሬዝዳንት ካሳውን ፎሎ ነገሩኝ ሲል ሸገር ራዲዮ ዘግቧል። ምንም እንኳን የኢትዮጵያ መንግስት ለሰራተኞቹ መደራጀትን ቢከለክልም ይህንን የመንግስት ሰራተኞች እንዲደራጁ የሚፈቅደውና በአለም ስራ ድርጅት በኩል የተደነገገውን ስምምነት ግን ኢትዮጵያ ፈርማለች። በኢትዮጵያ ህገ መንግስት አንቀጽ 13 መሰረት ደግሞ
إثيوبيا بعلامة كف درجة فرمتشا تشاو سندوتش الناس من منثوتش يهاجريتو هجا كالهونو يقطر علوم. بزي مسارات إثيوبيا فرمتشون سما منث أكبرا يأسر الناس راتنيا أواجوان عند تاشاشل بيجيزيو من قصر يتأيك نوبلوال يإساماكو برزدانت. إثيوبيا كامتات بفيت فرمتشو نگرغن تفزامي على درجتشو يهنن يمن قصر راتنيوش مدراجة مبتن بتملكتا بعلم سراد رجيس بطرق آقامي يتكسسچنا يتدايكچندهونا ماتو كاساهونا انستوال بيتوبيا سرين سراتن يواج مسارات مدراجت ميشلوت بغلنا بمنغست يلماد رجيتوچوست تاكترو يميسارو بيشاناچو كافريكا هاگرات يمنغست سراتن يوچن انداي دراجو يكالكالوت ارترام جيبوتينا إثيوبيا بيشاناچو تبلوال لأسر يتدارغو يبوليتكا بارتيو چابالات كفيدرال بوليس غربة من نقاقر اندفتو يادرغن نوسيل يأيتوبيا بوليتكا بارتيو چيقارا مكرويت هستاوك بأيتوبيا بركاتا بارتيوش منوراچو يتاوكال يا بارتيا بالاتو چاچو بثدقا قامي يتلاييو چيقروچ يدرسو باچو اندهوني ميوتو مرجوچ ميسا يالو چيقروچو لمفتات من يادرغا چونو بميل يأيتوبيا بوليتكا بارتيو چيقارا مكرويتو وانا سبسابي آتو دستا دينقات ياكي قربو وانا سبسابيون بملاشاچو مكربيتو يتقواقوام بثالاما بپارتيوچنا بمنگست مكاكل يميفطرو على مگباباتوچن لمفتات نو يلالو بميارامدو تي بوليتيكا اقوام يالا اغباب سيازو لماسلقق يتلايو سراوچن يسرا نون سيلو استوقوال كفيدرال بوليس غار بمنگاگر 3 تي بوليتيكا امراروچ يايتوبيا حزبابيوتاي پارتي يتنساي 71 درتانديهم يمنلا ايتوبيا اندنت پارتي امراروچ انديفطو ادرگنالم سيلو مناگراچو تزگبوال በፖለቲካ ፓርቲ አባላቶች ላይ የሚደርሱትን ችግሮች በመቃወም መሰራዎችንም እየሰራ ነው ማለታቸውን አሃዱ ራዲዮ ነው ዘገበው። አቶ አደም ፋራህ በመከተል ጠቅላይ ሚኒስትር ማዕረግ ሹመት ተሰጣቸው። ጠቅላይ ሚኒስትር አብይ አህመድ አቶ አደም ፋራህን በመከተል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ኃላፊ አድርገው ሾመዋቸዋል። ጠቅላይ ሚኒስትሩ በዛሬው ዕለት የፓርቲያቸውን ምክትል ፕሬዝዳንት አደም ፋራህን ከመጋቢት 23 ቀን 2016 ዓ.ም ተመረጠ ጀምሮ በመከተል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ኃላፊ አድርገው መሾማቸውን ከጠቅላይ ሚኒስትር ጽፈት ቤት የተገኘው መረጃ አመላክቷል። በመከተል ጠቅላይ ሚኒስትር ማዕረግ የተሾሙት አቶ አደም ፋራህ የፓርቲ ስልጣናቸውንም ይዘው ይቆያሉ ነው የተባለው። የሶችና መርጌታዎችን ጨምሮ 25 ሰዎች የኢትዮጵያው ጓንታናሞ ወደ ተባለው ወደ አዋሽ አርባ ተወሰዱ ተብሏል። ከፋኖ እንቅስቃሴ ጋር በተያያዘ እጃቸው አለበት በሚል ከሰሜን ሸዋ የተለያዩ አካባቢዎች የተያዙ ቄሶች መርጌታዎችን ጨምሮ 25 ዜጎች የኢትዮጵያው ጓንታናሞ ወደሚባለው ወደ አዋሽ አርባ መወሰዳቸው ተዘግቧል። ይህን የዘገበው ዘኢትዮጵያ ነው። ነዚህ ከሰሜን ሸዋ አካባቢ የተያዙ ሰዎች ለሁለት ቀናት በአዲስ አበባ ፌደራል ፖሊስ ወንጀል ምርመራ ከታሰሩ በኋላ አዋሻር ቦሌ ተባለው ማሰቃያ ስፍራም ተወስደዋል ተብሏል። በአዋሻርባ ወባን ጨምሮ የተለያዩ በሽታዎች እንዳሉ ሙቀቱም የማይስተኛ ምግብና መጸዳጃም የማይመች መሆኑን በስፍራው ተሰቃይተው የወጡ ስረኞች ከወጡ በኋላ በጻፏቸው ማስተዋወሻዎች አስተውቋል። በአሁኑ ሰዓት በርካታ ጋዜጠኞች፣ ፖለቲከኞች፣ የማህበረሰብ አንቂዎች በአዋሽ አርባ ያለቤት ሰብጠየቃ ታስረው እየተሰቃዩ ይገኛሉ ተብሏል። 25ቱ ከሰሜን ሸዋ አካባቢ የተያዙት ሰዎች በደቡብ እዝ አዋሽ አርባ የኢትዮጵያው ጓንታናሞ ገብተዋል የሚሉ መረጃዎች ነው የወጡት። የኢትዮጵያ ንግድ ባንክ አሁንም ማስጠንቀቂያ እየሰጠ ነው። የመጨረሻ የነው ከአሁን በኋላ ፎቶዎችን ላወጣ ነው ብሏል ባንኩ። ከ305000 እስከ 108000 ብር ያላግባብ የወሰዱትን ገንዘብ ያልመለሱ ግለሰቦችን መስል ላወጣ ነው ሲል ፓርቲው አሳውቋል። መጋቢት 6 ቀን 2016 ዓ.ም ተመረጠ አላግባብ የወሰዳችሁትን ገንዘብ እንድትመልሱ እስከ መጋቢት 21 ቀን 2016 ዓ.ም ተመረጠ በተሰጣቸው ጊዜ መሰረት 10857 የሚሆኑ ግለሰቦች ያለባቸውን ገንዘብ አጠናቀው መልሰዋል የሚለው ባንኩ ነገር ግን የተሰጣቸውን ተደጋጋሚ ድል ተጠቅመው አላግባብ የወሰዱትን ገንዘብ ያልመለሱ አሉ ብሏል። በመሆኑም ባንኩም ገንዘቡን ለማስመለስ በተከታታይ ወስዳቸዋለሁ ያላቸውን እርምጃዎች በተደጋጋሚ እንዳሳወቀ ጠቅሶ እስካሁን ያላግባብ የወሰዳችሁትን ገንዘብ ያልመለሳችሁ ግለሰቦች የመጀመሪያ ዙር ፎቶግራፍ በባንካችን ድረገጽና ማህበራዊ ትስስር ገጾች ለማውጣት ተገደናል ብሏል። የተለያዩ ምክንያቶችን ከግምት ውስጥ በማስገባት ባንኩ የገንዘብ መመለሻ ጊዜውን ለመጨረሻ ጊዜ እስከ መጋቢት 25 ቀን 2016 ዓ.ም ማራዘሙን በመጥቀስ ይህን የመጨረሻ ዕድል ተጠቅማችሁ ገንዘቡን እንድትመልሱ ሲላሳስቧል። በተሰጠው የጊዜ ገደብ የማትመልሱ ከሆነ ግን ወደ ህግ አቀርባችኋለሁ ይህንንም በድጋሚ እንድታውቁ ሲላሳስቧል።
የግለሰቦችን ማንነት የሚያሳዩ መረጃዎችንም ባንኩ በአንድ ገጽ ላይ ይፋ አድርጓል።